سلام سلام እንዴት ናችሁ? ማትሪክስ ባለፈው ክላስ እስከ ኢንቨርስ ድረስ አይተናል ይመስለኛል። አሁን ደግሞ ከኢንቨርስ በኋላ ያለውን ፓርት እናያለን። ከኢንቨርስ በኋላ ያለው ፓርት ሶሉሽን እንዴት እንፈልጋለን ነው። ሶሉሽን ኦፍ ሊኒየር ሲስተም ነው። ሶሉሽን ኦፍ ሊኒየር ሲስተም ማለት ለምሳሌ ሁለት አንኖኖች ሆነው ሁለት ቫሪያብሎች ማለትም x እና y ሆነው ሁለት ኢኩዌሽን ካለ ሳይመንትነስ ኢኩዌሽን እንጠቀማለን። ቬክተር የፈለግነው ሜተር ተጠቅመን ወይም ደግሞ አንዱን ባንዱ ሰብስቲቲዩት ያደረግን ምናምን ሶሉሽን እንፈልጋለን አይደል? የx እና የy ቫልዩ ማለት ነው። እዚህ ጋር ግን ምናልባት ሶስት ኢኩዌሽን እና ሶስት አንኖን ቫሪያብል ቢያጋጥመንስ በምን እንሰራለን የሚለውን ማትሪክስ ሜተድ ተጠቅመን ነው የምንሰራው። ማትሪክስ ሜተድ አንድ አራት አይነት ሜተዶች አሉ፣ እነሱን እናያለን። ከነሱ በፊት ግን ምናልባት ይጠቅሙናል ብዬ የማስባቸው አፕላይድ ላይም ለብቻቸው ስለመጡ አንዳንድ ኮንሴፕቶችን ላንሳ። ለምሳሌ ሶሉሽን ኦፍ ሊኒየር ሲስተም ላይ ኮንሲስተንት የሚባል አለ፣ እንደገና ደግሞ ኢንዲፔንደንት የሚባል እንደዚህ ነገሮች አሉ። ኮንሲስተንስ አንድ ኢንኮንሲስተንስ ምናምን የሚባሉ ነገሮች አሉ። እነዚህን እንደ ኖት ብትይዟቸው ጥሩ ነው። የማነብላችሁን ነገር ብትጽፉ ታሪፍ ነው። ኮንሲስተንት ማለት ኢፍ ዘ ሲስተም ሃዝ አት ሊስት ዋን ሶሉሽን፣ ቢያንስ አንድ ሶሉሽን ካለው ማለት ነው። አንድ ሶሉሽን ሴት ካለው ሲስተማችን አንድ ሶሉሽን ካለው ቢያንስ ምን ይባላል? ኮንሲስተንስ ይባላል። አዘርዋይዝ ኢንኮንሲስተንስ ይባላል። ከዛ እንትን ከሆነ ማለት ነው ሪቨርስ ከሆነ ሌላ ደግሞ ኢንዲፔንደንት እና ዲፔንደንት የሚባሉ ደግሞ እንትኖች አሉ። ኢንዲፔንደንት የሚባለው ኢፍ ዘ ሲስተም ሃዝ ዩኒክ ሶሉሽን፣ የሆነ ነገሩ ከዛ ጋር ይመሳሰላል ግን ቃላቶቹ ልዩነት አላቸው። ሞር ዛን ዋን ሶሉሽን ከሆነ ደግሞ ዲፔንደንት ይባላል ነገር ነው። ሌላው አስፈላጊ ነገሮች ራንክ የሚባል ነገር አለ። ራንክ ምንድን ነው የሚለውን እናያለን። ግን ከራንክ በፊት መጀመሪያ ሮ ኢኩለም ፎርም የሚባል ነገር አለ። ሮ ኢኩለም ፎርም ማለት ምን ማለት ነው? መጀመሪያ እነዚህ እንትኖችን ሶሉሽኖችን ምን ማድረግ እንችላለን? ሶስት ህጎች አሉ። ሮውን ማቀያየር ይቻላል። ታውቁታላችሁ፣ 11ኛ ክፍል ተምራችሁታል። ስለዚህ እሱን እንትን ማድረግ ስላልፈለግኩኝ ነው፣ መጽሐፍ ምናምን ስላልፈለግኩኝ ነው። የመጀመሪያው ሮዎችን ኢንተርቼንጅ ማድረግ ትችላላችሁ። አንዱ ሮ ከአንዱ ሮ ጋር መደመር ትችላላችሁ። እንደገና ደግሞ ሮውን ደግሞ በስኬላር ፕሮዳክት ማባዛት ትችላላችሁ የሚሉ ሶስት ቤዚክ ህጎች አሉ። እነዚህን ሶስት ህጎች ተጠቅማችሁ አርኢኤፍ የሚባል ነገር አለ። ሮ ኢኩለም ፎርም እና ሪዲስት ሮ ኢኩለም ፎርም የሚባሉ ነገሮች አሉ። እነዛን ምናልባት በኤግዛምፕል ነው ማሳያችሁ። እነሱን ካየን በኋላ ነው ራንክ የሚባለው ኮንሴፕት የሚመጣው። ስለዚህ ራንክ ማለት መጀመሪያ አርኢኤፍ የሚለው ስለሚቀድም አርኢኤፍን አሳያችኋለሁ። የራንክ ህጎች አሉ። መጀመሪያ እስቲ አርኢኤፍን እንዴት እንፈልጋለን፣ ትራንስፎርም እንዴት እናደርጋለን የሚለውን በአንድ ኤግዛምፕል ላሳያችሁ። ለምሳሌ ኤግዛምፕላችን 1 2 5 2 3 8 ማይነስ 1 1 2 ነገር ቢሰጠንና ይሄን ለምሳሌ ትራንስፎርም አድርጉት ወደ አርኢኤፍ ብትባሉ ማለት ነው። ሮ ኢኩለም ፎርም ነገር ወይም ደግሞ ሪዲዩስድም ሊሆን ይችላል። ልዩነታቸው መጨረሻ ስቴፕ ላይ ነው። ሮ ኢኩለም ፎርም ከተባላችሁ ሪዲዩስዱም ሮውም የመጀመሪያው ስቴፖቹ ተመሳሳይ ናቸው። ስለዚህ ሮ ኢኩለም ፎርም ወደ ሮ ኢኩለም ፎርም ትራንስፎርም አድርጉት ከተባላችሁ ምንድን እንደምታደርጉት የመጀመሪያው ሁሌም የመጀመሪያው ስቴፓችሁ ይሄ ምን ይባላል? ሊዲንግ ኢንትሪ ይባላል። ለፈርስት ሮ ሊዲንግ ኢንትሪ ማለት ለመጀመሪያው ሮ የመጀመሪያው ቁጥር ማለት ነው። ነን ዜሮ የሆነ ቁጥር ምን ይባላል? ሊዲንግ ኢንትሪ ይባላል። ለፈርስት ሮ ሊዲንግ ኢንትሪ ዋን መሆኑን ቼክ ታደርጋላችሁ፣ ካልሆነ ደግሞ ዋን ታደርጋላችሁ። ለምሳሌ እዚህ ጋር ዋን ነው። ዋን ስለሆነ ምን አታደርጉም? የመጀመሪያውን ስቴፕ ትዘሉና ወደ ሁለተኛው ስቴፕ ትሄዳላችሁ ማለት ነው። ስለዚህ አሁን እዚህ ጋር አምስት ቢሆን ኖሮ ምን ታደርጉት ነበር? እዚህ ጋር ዋን ካለ ኢንተርቼንጅ ማድረግ ትችላላችሁ፣ ቅድም በተነጋገርነው መሰረት። በዋን ኦቨር ፋይፍ ብታባዙት ደግሞ በስኬለር ፕሮዳክት ማባዛት ትችላለህ ስለተባለ ዋን መሆን ይችላል። ኢንተርቼንጅ ማባዛት፣ እንደገና ደግሞ መደመር መቀነስ ትችላላችሁ ማለት ነው። እነዛን ህጎች በመጠቀም ሮ ኢኩለም ፎርምን ምን ታደርጋላችሁ? አፕላይ ታደርጋላችሁ ማለት ነው። ሶ የመጀመሪያው ስቴፔ እዚህ ጋር ምን ሆኗል? ዋን ስለሆነ እሱን ፓርት እዘላለሁ። ሁለተኛው ስቴፔ ከሊዲንግ ኢንትሪው በታች ያሉት እነዚህ ሁለቱ ምን መሆን አለባቸው? ዜሮ መሆን አለባቸው ይላል ህጉ። ስለዚህ ምን ታደርጋላችሁ? እነዚህን ሁለቱን ዜሮ ታደርጋላችሁ። ሁለቱን ደግሞ ዜሮ የምታደርጉት ሪፈረንሳችሁን እንደ ሪፈረንሳችሁን ሮ ዋንን ተጠቅማችሁ ነው። ለምሳሌ እዚህ ጋር አንድ ኢኩዌሽን ሮ 2 ኢዝ ኢኳልስ ቱ አር 2 ማይነስ አር 1 2 ታይምስ አር 1 ላደርገው፣ ምክንያቱም ዜሮ እንዲመጣ 2 ታይምስ አር 1 ሮ 3ን ደግሞ አር 3 ፕላስ አር 1 ባደርገው ምን ይሆናሉ? እነዚህ ዜሮ ይሆናሉ። ምክንያቱም አሁን እዚህ ጋር ሁለቱን ይቺን እነዚህን ሁለቱን ቁጥሮች ነው ዜሮ ማድረግ የፈለግኩት። ሶ እነዚህን አሁን ለምሳሌ ሮ ዋን ምንም ቼንጅ አይኖረውም፣ ዋን ቱ ፋይቭ ይሆናል። ሮ ቱ ግን ምን ይሆናል? አሁን እዚህ ጋር አር ቱ ኢኳልስ ቱ አር ቱ ማይነስ ቱ ታይምስ አር ዋን ይላል። ስለዚህ አር ቱ ማይነስ ቱ ታይምስ አር ዋን ማለት ቱ ማይነስ
2 تايمز 1 2 2 ماينس 2 0 سو ይሄንን so, ታርጌቴ 0 እንዲሆን ነው ሁሉንም ነው ግን መትሰሩት 3 ማይነስ 2 ታይምስ 2 3 ማይነስ 4 ማይነስ 1 8 ማይነስ 10 ማይነስ 2 ነገር ይሆናል ማለት ነው ለእያንዳንዱ ትሰራላችሁ የእናንተ ዋናው ታርጌት እነዚህን 0 ማድረግ ብቻ ነው ሌሎችንም ቼንጅ ይኖራቸዋል ሮው 2 ማለት ነው በተመሳሳይ ሮው 3 ንም እንዳሁን እንሰራለን ሮው 3 ስንሰራ r3 is equals to r3 plus r1 ተባብለናል ሮዎችን መደመር ይቻላል በሚለው ህግ መሰረት ማለት ነው ይሄንን ፎርሙላዎቹን እናንተ ናችሁ 0 እንዲመጣላችሁ 1 እንዲመጣ ሼፕ የምታደርጉት እናንተ ናችሁ ስለዚህ እነዚህ ነገሮች እንትን አይደሉም የሆነ የጥያቄው አካል ምናምን አይደሉም አንሰር ስትሰሩ እንትን ምትሉት ነው ደምሯቸው ማይነስ 1 እና ፕላስ 1 ሲደመር 0 ይመጣል ሶ እነዚህን ሁለቱን 0 አደረኩኝ ማለት ነው 1 እና 2 3 7 ይመጣል ማለት ነው ቀጣዩ ስቴፕ ደግሞ ምንድነው የሚሆነው አሁን እዚህ ጋር የመጀመሪያው ስቴፕ ምን ሆነ ይሄንን ፓርት ሊዲንግ ኢንቴ 1 እንዲሆን አደረኩኝ ሁለተኛው ስቴፕ ከሱ በታች ያሉትን 0 ማድረግ ቀጣዩ ስቴፕ ደግሞ ለሁለተኛው ሮ leading entry አሁን leading entry የሚባለው ምንድነው የሆነ ሮ leading entry የምትሉት non zero የሆነ የመጀመሪያው ቁጥር 0 leading entry አይሆንም ስለዚህ non zero የሆነ የመጀመሪያው ቁጥር leading entry ይባላል የሁለተኛው ሮ leading entry ማን ነው minus 1 ነው የሰከንድ ሮ leading entry minus 1 ነው so leading entryውን 1 ማድረግ ነው 1 ለማድረግ ደግሞ በminus 1 ብናባዛው ምን ይሆናል positive 1 ይሆናል ስለዚህ r2 is equals to minus r2 በማይነስ 1 ስታባዙት ምክንያቱም ስኬለር ማልቲፕሊኬሽን ይቻላል ተባብለናል አይደል ቀደም ስናወራ መጀመሪያ ህጎችን ሶስቱን ህጎች ሶ በስኬለር ማይነስ 1 ስናባዛው ፖዚቲቭ ይሆናል ማለት ነው ሊዲንግ ኢንትሪው 1 ፖዚቲቭ ይሆናል ማለት ነው ሁለቱም ፖዚቲቭ ፖዚቲቭ ይሆናሉ ቦታ እንትን ላለ ማለት ነው ቀጣዩ ስቴፓችን ደግሞ ከሊዲንግ ኢንትሪው በታች ያለውን ቁጥር 0 ማድረግ ነው የኛ ታርጌት ስለዚህ እሱን ፓርት 0 እናደርጋለን እንዴት አድርገን ነው 0 የምናደርገው እንዳሁኑ የሆነ ፎርሙላ በመስጠት r3 is equals to r3 minus 3 times r2 ብታደርጉት ምን ይሆናል ይሄ ፓርት ምን ፈልገው ፓርት 0 ይሆናል ግን 0 ምታረጉት ሁሌም ማለት ነው 0 ያደረጋል እዚህ ጋር አሁን ፎርሙላ ሰሰጥ እዚህ ጋር የሆነ እንትን ሳወጣ ማለት ነው ይሄ ነገር 0 ያደረኩትን ፓርት መልሶ ነን 0 ቁጥር የሚያደርግብኝ ከሆነ አይቻለም ይሄንን መጠቀም አትችሉም ለምሳሌ r3 minus 3 times r2 ን አፕላይ ስታደርጉ 0 minus 3 times 0 0 minus 0 ይመጣል ምንም ቼንጅ አይኖረውም ማለት ነው ሶ ምንም ቼንጅ እንዳይኖረው አድርጋችሁ ነው እነዚህ ነገሮች የምትጠቀሙት ማለት ነው እዛ ላይ ጥንቃቄ አድርጉ አሁን እዚህ ጋር r3 ብቻ ነው ቼንጅ የሚያደርገው r1 እና r2 ን እንዳለ ጽፋችኋለሁ 1 2 5 ይሆናል 0 1 2 ነገር ይሆናል r3 ግን ቼንጅ ይኖረዋል r3 minus 3 times r2 r3 0 ነው 3 times r2 0 minus 0 0 ነው r3 3 ነው 3 times 1 3 3 minus 3 0 ታርጌቴም ይሄንን ፓርት 0 ማድረግ ስለነበረ 7 ሲቀነስ 3 ሲባዛ በ2 6 7 ሲቀነስ 6 1 ይሆናል ማለት ነው ሶ አሁን እዚህ ጋር ይሄ ፓርት ምን ይባላል REF ይባላል REF ይባላል የመጀመሪያውን 1 ታረጋላችሁ ከሱ በታች ያለውን 0 ቀጣይ የሰከንድ ሮውንም ሊዲንግ ኢንትሪ 1 ታረጋላችሁ ከሱ በታች ያለውን 0 ካደረጋችሁ በኋላ ሌላም ቢጨምር ማለት ነው ለምሳሌ አሁን እዚህ ጋር የተሰጠኝ 3 by 3 ስለሆነ ነው 10 by 10ም ቢሆን ይሄንን ስቴፕ ነው የምትከተሉት እስከ መጨረሻው ድረስ ማለት ነው በዚህ ፎርም REFን ከሰራችሁ በኋላ ሮ ኢኩዋል ፎርም ማለት እስከዚህ ድረስ ነው ቀጣይ ለምንሰራቸው ቴክኒኮች ይጠቅመናል በጣም ቤዚክ ነው ይሄ ነገር ሊገባችሁ ይገባል ለዛም ነው እንትን ይያልኩ በደንብ ያስረዳዋችሁ ያለሁት ቀጣይ ደግሞ እዚህ ስቴፕ ድረስ ከደረሳችሁ በኋላ ሪዱስድ የሚባል ነገር አለ ሪዱስድ ሮ ኢኩዋል ፎርም ደግሞ ከሆነ ምን እንደምታደርጉት በዚሁ ላይ አንድ ሁለት ስቴፖችን ነው የምትጨምሩት r ደብል r ከሆነ ምን እንደምታደርጉት አሁን እዚህ ጋር ሪዱስድን እንስራ ከተባለ r r af ን ከተባላችሁ ሪዱስድ ሮ ኢኩዋል ፎርም ከተባላችሁ ምን እንደምታደርጉት ይሄንኑ ፓርት ምንድነው 1 ነበር 0 0 ሆኗል 1 ነበር ከታች ያለው 0 ሆኗል እዚህም ጋር ያለው 1 ሆኗል አይደል አሁን ደግሞ እንደምታረጉት ሪዱስ ሮ ኢኩዋል ፎርም በሚሆንበት ጊዜ ቢሎ ያሉትን ከሊዲንግ ኢንትሪ ቢሎ ያሉትን 0 አድርጋችኋላ ሪዱስድ ሲሆን ደግሞ አባቭም ያሉትን 0 ታደርጋላችሁ ማለት ነው ስለዚህ እዚህ ጋር አሁን 1 አባቭ ያለችው ምን ትሆናለች ይሄ 0 መሆን አለበት እዚህ ጋር 1 ነው አባቭ ያሉት ሁለቱም 0 መሆን አለባቸው ይሄ ህግ ነው የሪዱስ ሮ ኢኩዋል ፎርም ስለዚህ ምን አረጋለሁ ማለት ነው መጀመሪያ ይሄንን ፓርት 0 አደርጋለሁ ማለት ነው ሮ 1 ን 0 ለማድረግ ደግሞ የምጠቀመው ፎርሙላ r1 is equals to ሮ 1 ን 0 ለማድረግ r1 minus 2 times r2 ብታረጉት 0 ይሆናል አይሆንም ቼክ አርጉት
ይሄንን ፓርት 0 ያደረጋችሁትን ፓርት የሚያጠፋባችሁ ከሆነ መጠቀም አትችሉም። አሁን እዚህ ጋር r1 is equal to r1 minus 2 times r2 r1 ስንት ነው? 1 ነው። 2 times r2 0 1 minus 0 1 ነው። ቼንጅ አያደርግብኝም ሊዲንግ ኢንትሪውን ቼንጅ እስካላደረገ ድረስ መጠቀም ይችላል ማለት ነው። ሶ ይሄንን ፎርሙላ ተጠቅማችሁ r1 ምን ይመጣል? 1 minus 0 ይሄ 1 ነው ልዩነት የለውም። ሁለተኛው 2 minus 2 times 1 2 2 minus 2 0 ታርጌቲቭ ይሄን ፓርት 0 ማድረግ ነበር። ቀጣይ 5 ነው 5 minus 2 times 2 4 5 minus 4 1 ይሆናል ማለት ነው። አርቱና አርስሪ ምንም ቼንጅ አይኖራቸውም እነሱን እንዳለ ጽፋቸዋለሁ 0 1 2 0 0 1 ነገር ማለት ነው። ቀጣይ ደግሞ ምን ሰራው ምንድነው ከአንድ በላይ ያሉትን አባቭ ያሉትን አሁን የሊዲንግ ኢንትሪዎቹን ነው ከሊዲንግ ኢንትሪዎቹ ቢሎ ያሉትን 0 አድርጋለሁ REF ላይ ደብል REF ላይ ደግሞ ምን እንደምታረጉት አባቭ ያሉትንም 0 ታደርጋላችሁ። ስለዚህ አባቭ ያለውን አንዱን 0 አድርጋለሁ። አሁን ደግሞ የሶስተኛውን ሮ ደግሞ አባቭ ያሉትን ሁለቱን ምን ማድረግ አለብኝ 0 ማድረግ አለብኝ። እነሱን 0 ለማድረግ እንዳሁኑ የሆነች እንትን ፎርሙሌት አድርጋለሁ። ሶ ይሄንን ፓርት 0 ለማድረግ R2 is equal to r2 minus 2 times r1 እዚህ ጋር ደግሞ r1 እንደ 0 ለማድረግ ይሄን ፓርት 0 ለማድረግ r1 minus r3 ይሄ ሶሪ r3 ነው የሚሆነው። እና ምን እንደምታረጉት እነዚህ ፎርሙላዎች ተጠቀሙ ሁለቱ ፓርቶች 0 ይመጡላችኋል። ግን 0 ሲመጡ 0 ያደረጋችሁትን ፓርት ሊዲንግ ኢንትሪ 1 የሆነውን ፓርት ምን መሆን የለበትም የሚቀይር ነገር መሆን የለበትም። የፈለጋችሁትን አይነት ቴክኒክ ተጠቅማችሁ ይሄንን ቁጥር 0 ማድረግ ትችላላችሁ። ግን እዚህ ጋር 0 ያደረጋችሁትን እና ሊዲንግ ኢንትሪውን ቼንጅ ማድረግ የለበትም ይሄ ህግ ነው። እሱን እንትን ካረጋችሁ የሆነ መልሶ ደግሞ እንትን ይሆንባችኋል ይሄ አጥቦ ጭቃ እንደሚባለው ነገር ማለት ነው። ሶ r1 is equal to r1 minus r3 ተብለናል። r1 minus r3 1 r1 minus r3 0 r1 minus r3 0 r2 minus 2 times r3 r2 minus 2 times r3 0 r2 minus 2 times r3 1 r2 minus 2 times r3 0 r3 ግን ምንም ቼንጅ የለውም 0 0 1 ሆነ ማለት ነው። እንደምታዩት ምን ሆነ አይደንቲቲ ማትሪክስ ነገር ሆነ ማለት ነው። የሚፈለገውም ሪዲዩስ ድሮ ኢኩለም ፎርም ላይ አፕሊኬሽኑን በኋላ እንዴት ሶሉሽን እንደምንፈልግ በዚህ ተጠቅመን በዚህ ቴክኒክ ጓዥ ጆርዳን የሚባል ቴክኒክ አለ ሪዲዩስ ስትጠቀሙ እዛ ላይ በደንብ እናየዋለን። እና ይሄ ምን ይባላል ሪዲዩስ ድሮ ኢኩለም ፎርም ይባላል። ሪዲዩስ ከሆነ አባቭም ቢሎውም ከሊዲንግ ኢንትሪው አባቭም ቢሎውም ዜሮ መሆን አለባቸው። REF ከሆነ ግን ቢሎ ብቻ ነው ዜሮ የሚሆነው ከሊዲንግ ኢንትሪው በታች ያሉት ቁጥሮች ብቻ ዜሮ ይሆናሉ የሚለውን እንደ እንትን እንደ ፖይንት ያዙ። ይሄንን ካየን በኋላ ራንክ ምን ማለት ነው? ራንክ ማለት በጣም ባጭሩ ቀላል ኮንሴፕት ራንክ ማለት ምን ማለት ነው? ማንኛውም እንትን ተሰጥቷችሁ ማትሪክስ ተሰጥቷችሁ የሆነ እንትን ማትሪክስም ሊሆን ይችላል ሶሉሽን ነገርም ሊሆን ይችላል አርጉመንትድ ፎርሙን ካወጣችሁ በኋላ ራንኩን ፈልጉ ከተባላችሁ ወይም ራንኩ ስንት ነው ከተባላችሁ ምን እንደምታደርጉት ሪዲዩስ ሮ ኢኩለም ፎርም ተፈልጉና ወይም ሪዲዩስ ታደርጉትና ወደ RREF ትራንስፎርም ካደረጋችሁት በኋላ ዜሮ ሮዎችን ትቆጥራላችሁ። ነን ዜሮ ሮዎቹ ምን ይባላሉ? ራንክ ይባላሉ። በጣም ባጭሩ ለምሳሌ አሁን ይሄ መጀመሪያ ጊቭኑ 3 by 3 ማትሪክስ ነው አይደል? ነን ዜሮ ምንም አይነት ዜሮ ሮ የለውም አይደል? ሁሉም ነን ዜሮ ናቸው ሮዎቹ። ሮ ነው ያልኳችሁ 1 2 3 ሮ አለው። ከነዚህ ሮዎች ውስጥ ሁሉም ምንድናቸው? ነን ዜሮ ሮ ናቸው። ነን ዜሮ ሮ ማለት ዜሮ ሮ የሚባለው ሁሉም ዜሮ ሲሆን ነው። ሮው ሙሉ ዜሮ ሲሆን ለምሳሌ አሁን እዚህ ጋር ይሄ ፓርት ሙሉ 0 0 0 ቢሆን ነን ዜሮ ሮ የሆኑት ሁለት ናቸው ማለት ነው። ራንኩን ፈልጉ የዚህን ከተባላችሁ ምን እንደምታረጉት ሪዲዩስድ ሮ ኢኩለም ፎርሙን አሁን እዚህ ጋር በሄድንበት ስቴፕ ትሄዱና እዚህ ጋር የመጨረሻው ፓርት ላይ ይሄ አሁን ለምሳሌ ምንድነው RREF ነው ሪዲዩስድ ሮ ኢኩለም ፎርም ነው አይደል? RREF-ን ከፈለጋችሁ በኋላ ነን ዜሮ ሮዎችን ትቆጥራላችሁ። እነዛ ነን ዜሮ ሮዎች ካውንት ካደረጋችሁ በኋላ ራንኩ ማለት ነን ዜሮ ሮዎቹ ናቸው። ለምሳሌ አሁን እዚህ ጋር ነን ዜሮ ስንት ሮ ነው ያለው? 3 ነው፣ ምክንያቱም ዜሮ ሮ የለውም። ስለዚህ ራንኩ ስንት ነው ከተባላችሁ ስንት ነው የምትሉት? 3 ነው የምትሉት ማለት ነው። ራንክ ማለት ባጭሩ ይሄ ነው። ስለ ራንክ ከነገርኳችሁ ራንክ ቴስት የሚባል ነገር አለ ፎር ነምበር ኦፍ ሶሉሽን። አሁን እዚህ ጋር ዩኒክ ሶሉሽን ነው ብዙ ሶሉሽን አለው ወይም ደግሞ ኖ ሶሉሽን ለማለት የሆነን እንትን በራንኩ አማካኝነት ማወቅ ትችላላችሁ። ለምሳሌ ራንክ ኦፍ ኤቢ ምናምን ኤቢ ምንድነው የሚለው ግራ እንዳይገባችሁ በኤግዛምፕል ላሳያችሁ። ግን ከዛ በፊት
ቴክኒኮቹን አራቱን ቴክኒኮች በደንብ እንትን ኢንትሮዲዩስ ባደርግላችሁ ደስ ይለኛል። አራት ቴክኒኮች አሉት። አራቱንም ቴክኒኮች ለብቻ ለብቻ ኢንትሮዲዩስ ላድርጋችሁ። እነዚህ ነገሮች አራት ቴክኒኮች ናቸው ሶሉሽን ሴት ለመፈለግ ማለት ነው። ሊኒየር እንትኖችን ለማግኘት እንዴት እንጠቀማለን የሚሉትን አራት ነገሮች አሉ ብያችኋለሁ። መጀመሪያ አራቱ ቴክኒኮች የመጀመሪያው ኢንቨርስ ሜተድ ትጠቀማላችሁ። እንዴት አድርገን ኢንቨርስ ሜተድ እንጠቀማለን የሚለውን እናያለን ተራ በተራ። ጋዥ ኢሊሚኔሽን የሚባል አለ። ጋዥ ኢሊሚኔሽን ማለት አርኢኤፍ ቅድም ያሳየኋችሁ ሮ ኢኩለም ፎርም እንትን ካላችሁ በኋላ ባክ ሰብስቲሽን ተጠቅማችሁ የምትሰሩት ነው። ጋዥ ጆርዳን ደግሞ ሪዲዩስ ሮ ኢኩለም ፎርም ትጠቅሙና ቀጥታ ትሰራላችሁ። እሱም ቀላል ነው። ክራመርስ ሩል ደግሞ የሚላለ 3x3 ለሆኑ ማትሪክሶች ብቻ የምንጠቀምበት ማለት ነው። አሁን እዚህ ጋር ቤዚክ የምላቸውን ኮንሴፕቶች እንድትይዙ ነው። ጥያቄ ሲሰጣችሁ ልክ እንደዚህ ነው የሚሰጣችሁ። ለምሳሌ ሁለት አንኖን ኤክስ እና ዋይ ተሰጥቷችሁ ኤክስ እና ዋዮቹ አንኖን ሆነው የኤክስ እና የዋይን ቫሊዩ ሁለት ኢኩዌሽን ተሰጥቷችሁ ሁለት ቫሪያብል ካለ ኤክስ እና ዋይን እንድታገኙ ከሆነ የሚፈለገው በምንድን ነው? በጣም ሞስት የምታውቁት እናንተ ምንድን ነው የሚባለው? ሳይመን ትነስ ኢኩዌሽን ነው የምትጠቀሙት። ሳይመን ትነስ ኢኩዌሽን ከሆነ ደግሞ አንዱን ቫሪያብል አጥፍታችሁ ከዛ በኋላ አንድ ቫሪያብል ብቻ ይቀርላችኋል። አንዱን ቫሪያብል ካገኛችሁ በኋላ ሌላኛውን ቫሪያብል የምታገኙበት ቴክኒክ ነው። ግን አሁን እዚህ ጋር ሶስት ኢኩዌሽን ሆኖ ሶስት ቫሪያብል ካለ ወይም ደግሞ አስርም ኢኩዌሽን ይሁን አስር ቫሪያብልም ይሁን እንዴት አድርገን እንሰራለን የሚለውን ማትሪክስ መማራችን ለዚህ ይጠቅመናል። ኢንቨርስ መታድ የምንጠቀመው 3x3 ማትሪክስ ሲሆን ብቻ ነው። 2x2 መጠቀም ትችላላችሁ፣ ግን 3x3 ማትሪክስ ሲሆን ብቻ ነው። ሶ ኢንቨርስ እና ክራመር ምንድን ናቸው? ሊሚትድ ናቸው። 3x3 ለሆነ ማትሪክስ ብቻ ነው። እነዚህ ግን ጋውስ ጆርዳን እና ኢሊሚኔሽን መተር ግን ሊሚትድ አይደሉም። የፈለገውን ያክል ቢበዛ የሆነ እንትን ቦሪንግ ሊሆን ይችላል እንጂ ሊበዛ ይችላል እንጂ አሰራሩ ምናምን ቀላል ነው። ምክንያቱም ሮ ኢኩለም ፎርም እና ሬዲዩስ ሮ ኢኩለም ፎርም ነው የምትጠቀሙት። ሮ ኢኩለም ፎርም ደግሞ በሚሆንበት ጊዜ ቀደም እንዳሳየኋችሁ ቢበዛም ቢያንስም እንትኑ ችግር የለውም። ቫሪያብሎቹ ቢበዙም ቢያንስም ችግር የለውም፣ መስራት ትችላላችሁ። ሶ ኢንቨርስ መተድ ስትጠቀሙ፣ ኢንቨርስ ማለት ምን ማለት ነው? አሁን ለምሳሌ እዚህ ጋር ያለው ይሄ የኤክስ ዋይ የዜድ ቫሊዩ ማለት ነው ኤ ይባላል። ይሄ ፓርት ደግሞ እዚህ ጋር ከኢዝ ኢኳልስ ቱ በኋላ ያለው ደግሞ ቢ ይባላል። ይሄ ደግሞ ካፒታል ኤክስ እንበለው ኤክስ ዋይ ዜድ ቫሪያብሎቹ ማለት ነው። እና ለሶስቱም ላሳያችሁ ስለፈለግኩ ነው። ይሄ በዚህ ፎርም የተቀመጠው ምን ማለት ነው? ኤ ኤክስ ኢዝ ኢኳልስ ቱ ቢ ማለት ነው። አሁን አጉመንትር ነው የመጀመሪያው ስራችሁ። ሁሉንም ቴክኒኮች ስትጠቀሙ የመጀመሪያው ስራችሁ አጉመንትር ነው የምታወጡት። አጉመንትር ማለት ኤ ማለት ነው። ኤ ማለት ምን ማለት ነው? የኤክስ ኮፊሸንት፣ የዋይ ኮፊሸንት፣ ዜድ ኮፊሸንት ማለት ነው። ለምሳሌ ኤው ምን ይሆናል? ለዚህ ካፒታል ኤ ነው። ኤ ኢዝ ኢኳልስ ቱ ምን ይሆናል? የመጀመሪያው ፈርስት ሮ ምንድን ነው? የኤክስ የዋይ የዜድ ነው የምታወጡት። ኤው ምን ይሆናል? 2-3-4 ይሆናል። እዚህ ጋር ደግሞ ሁለተኛው ሮ 3-0 እና 2 ነው የሚሆነው ዋይ የሚባል ስለሌለው። ሶስተኛው ላይ -1-1 እና 5 ይሆናል። ኤ ማለት ይሄ ነው። ኤ የሚባለው የኤክስ የዋይ የዜድ ኮፊሸንቶቹ ማለት ነው። እና ለሶስቱም ሮ ታወጣላችሁ፣ ወይም ከዛም በላይ ካለም እንደዚሁ ነው የምታወጡት። ሌላ ደግሞ ቢ ማለት ምን ማለት ነው? ቢ ማለት ደግሞ ከኢዝ ኢኳልስቱ በኋላ ያለው ቫሪያብል ማለት ነው። ከኢዝ ኢኳልስቱ በኋላ ያለው ቫሪያብል ለሶስቱም አንድ ኮለመን ነው፣ 1-3 እና 2 ነገር ነው። ካፒታል ኤክስ ደግሞ ምንድን ነው? ኤክስ ዋይ ዜድ ወይም ደግሞ አንኖኖቹ የምንፈልጋቸው ቫሪያብሎቹ ማለት ነው። ኤክስ ዋይ እና ዚ ይሆናል ማለት ነው። እነዚህን እያንዳንዱን በተናጥል ከተረዳችሁ የምትፈልጉት ለምሳሌ አሁን እዚህ ጋር በኢንቨርስ መተድ ከሆነ እናንተ መስራት የምትፈልጉት ምክንያቱም ይሄ 3x3 ነገር ስለሆነ በኢንቨርስ መተድ ከሆነ ኤኤክስ ኢዝ ኢኳልስ ቱ ቢ ፎርም ተሰጥቷችኋል ጥያቄው። ስለዚህ እናንተ እንድትፈልጉ የሚፈለገው በሁሉም ቴክኒክ ኤክስን ነው፣ ማለትም የኤክስን የዋይን እና የዜድን ቫሊዩ እንድታውቁ ነው። ሁለት በሁለትም ሲሆን ሳይመን ትነስ ኢኩዌሽን ተጠቅማችሁ ኤክስ እና ዋይ ነው አይደል ለማወቅ የምትፈልጉት። ልክ እንደዛ ሁሉ እዚህም ጋር የኤክስ ቫሊዩ ስንት ነው፣ የዋይ ቫሊዩ ስንት ነው፣ የዜድ ቫሊዩ ስንት ነው የሚለውን ነው ማወቅ የምትፈልጉት። እና የኤክስን ለማወቅ እንደምታደርጉት ኤክስ ኢዝ ኢኳልስ ቱ ቢ ኦቨር ኤ ይሆናል አይደል። ኦቨር ኤ ኦቨር ኤ ስታደርጉ ይሄ ማለት ደግሞ ምን ማለት ነው? ኤ ኢንቨርስ ታይምስ ቢ ማለት ነው። ስለዚህ በአጭሩ ኢንቨርስ መተድን የሚጠቀም ሰው ኤክስ ዋይ ዜድን ለማወቅ ምን ማወቅ አለበት? መጀመሪያ ኤ ብሎ ያወጣውን ፓርት ኢንቨርሱን መስራት አለበት። ኢንቨርሳችሁን ካገኛችሁ በኋላ በቢ ታባዙታላችሁ። በቢ ስታባዙት ማንን ማግኘት ትችላላችሁ? የኤክስ ዋይ የዜድን ቫሊዩ ማግኘት ትችላላችሁ። ባለፈው ማትሪክስ መልቲፕሊኬሽን ላይ ምን ብያችኋለሁ? አሁን ይህ 3x3 ማትሪክስ ነው። 3x3 ማትሪክስ ታይምስ ከማን ጋር?
هي سنت نو سوست رو آلو أند كولومن آلو سلذي من مالت نو 3 باي 1 هنا ماتريكس نو سي بازو مال ساتشو سنت هنا 3 باي 1 هنا ماتريكس هنا 3 باي 1 مالت دمو ي x ي y نا ي z فاليو نو مالت نو سلذي مجمع مرة إنفرس ميثود يا مت تكامو كونا example سارا لا شوالو إنفرس ميثود تتكامي أسفل لاجي كهونا مالت نو إنفرس ميثود بالله فاسي تشوالو جن አሁን መርገም ችግር የለውም ይሄንን ጥያቄ በሁሉም ቴክኒክ እንሰራዋለን ታይማችሁን ምናልባት እንት እንዳልልባችሁ ነው እንጂ መጀመሪያ n ካወጣችሁ በኋላ a inverse ትፈልጋላችሁ inverse method የምትጠቀሙ ከሆነ ምክንያቱም እዚህ ጋር ምን ተባብለናል x = a inverse times b ተባብለናል ስለዚህ inverseን ትፈልጉና በb ማባዛት simply ከዛ በኋላ የ x የ y z value ቁጭ ይላላችኋል እሱን ትሰራላችሁ ማለት ነው example ለብቻ እንሰራዋለን ሁለተኛው ደግሞ ጋውሽ ኤሊሚኔሽን የሚባል ነው ኢንቨርስ ግን በመተሰሩበት ጊዜ ባለፈው እንደነገርኳችሁ ኢንቨርስ ላይ ነን ሲንጉላር የሚባል አለ ነን ሲንጉላር ኢንቨርቲብል ነው ነን ሲንጉላር ከሆነ እሱም ብቻ ነው መስራት የምችሉት ሲንጉላር ከሆነ ምን አይሆንም ዲተርሚናንቱ 0 ነው ምክንያቱም የዚህ ዲተርሚናንት 0 መጣ ማለት መስራት ስለማችሉ ማለት ነውና ነን ሲንጉላር የሆነውን ብቻ ነው ኢንቨርስ ሊኖረው የሚችለው ሶ ነን ሲንጉላር መሆኑን እሱን ቼክ ታደርጋላችሁ ወይም ደግሞ ዲተርሚናንቱ 0 መምጣቱን ሲጀመር a ኢንቨርስ በመትፈልጉበት ጊዜ የመጀመሪያው ስቴፓችሁ ምን መፈለግ ነው ዲተርሚናንት መፈለግ ነው ሶ ዲተርሚናንቱን ስትፈልጉ 0 ከመጣ በዚህ ቴክኒክ አትጠቀሙ ማለት ነው ምክንያቱም ነን ሲንጉላር ስለሆነ ጋውዣን ኤሊሚኔሽን በሚሆንበት ጊዜ ደግሞ ምንድነው REF ነው የምትፈልጉት ሮ ኢኩለም ፎርሙን ትፈልጋላችሁ ሮ ኢኩለም ፎርሙን ከፈለጋችሁ በኋላ ባክ ሰብስቲሽን የሚባል ነገር አለ እሱን ተጠቅማችሁ ነው ምክንያቱም ቅድም ሳሳያችሁ 3 by 3 የሆነ ማትሪክስ REFን ስንሰራ እንዴት ነበር የመጣው ካስተዋወሳችሁ 1 የሆነ ቁጥር የሆነ ቁጥር ይሄ ፓርት 0 ይሄ ፓርት 0 የሆነ ቁጥር የሆነ ቁጥር ይሄ 1 የሆነ አክቹአሊ ይሄ 0 ይሄ የሆነ ቁጥር ለምሳሌ 1 ሊሆን ይችላል ይሄ ፓርት እንደዚህ ከሆነ ሶስተኛው ባክ ሰብስቲሽን ሲጠቀሙ ሁለቱ 0 ናቸው ማለትም የx እና የy ኮለመኖቹ x እና y የላችሁ ማለት ነው ሶስተኛው ሮ ላይ ግልጽ ነው ስለዚህ ይሄ ፓርት k equals to ያለው ፓርት የሆነ ቫልዩ ኖሯል ዘን z is equals to ስንት ይሆናል የሆነ ቁጥር ታገኛላችሁ z-ን ስታገኙ ደግሞ ወደ ላይ ተወጡና x የሚባል የለም y እና z ነው የሚኖሩት y-ን ማግኘት ትችላላችሁ ባክ ሰብስቲሽን እየተጠቀማችሁ ምን መስራት ትችላላችሁ REF ከሆነ በባክ ሰብስቲሽን ሶሉሽን ማግኘት ትችላላችሁ ለx y ለz እዛ ላይ ምናልባት እንትኖች አሉ የሆኑ ኮንሴፕቶች አሉ እነዚህን እስቲ አንብባቸው ራንክ ቴስት የሚባል ነገር አለ REF ይሄንን ጋውዝ ጆርዳን እና ኢሊሚኔሽን ስትጠቀሙ ራንክ ኦፍ AB ከራንክ ኦፍ A እና ከነምበር ኦፍ ኮለመኑ ጋር እኩል ከሆነ ዩኒክ ሶሉሽን ብቻ ይኖረዋል እነዚህ እንትን ናቸው ኬዞች ናቸው እነሱም በደንብ አንብባቸው ይጠቅማቸዋል ራንክ ኦፍ AB ራንክ ኦፍ AB ማለት ምን ማለት ነው ይሄ a ነው ይሄ b ነው አንድ ላይ ኦቨርኦል ማለት ነው አንድ ላይ ምን በሚሆኑበት ጊዜ 3 ሮ 4 ኮለመን በሚሆኑበት ጊዜ ነው ራንክ ኦፍ ab ማለትና ራንክ ኦፍ ab ከራንክ ኦፍ a ጋር እኩል ሆኖ ነምበር ኦፍ ኮለመኑ ነምበር ኦፍ ኮለመኑ ስንት ነው ጠቅላላው ማለት ነው እኩል የሚሆኑ ከሆነ ዩኒክ ሶሉሽን ይሆናል ራንክ ኦፍ ab ከራንክ ኦፍ a ጋር እኩል ሆነ ሆኖ ሌዛን ነምበር ኦፍ ኮለመኑ ጋር ከሆነ ሞር ዛን ዋን ሶሉሽን ይኖራል እና ዲፔንደንት ይባላል ራንክ ኦፍ AB ከራንክ ኦፍ A ጋር እኩል የማይሆን ከሆነ ኖ ሶሉሽን ይሆናል የሚሉ 3 ኬዞች አሉ እነዛን ኬዞች እናንተ አንብባቸው ጋውዝ ጆርዳን በሚሆኑበት ጊዜ ደግሞ ሪዲስ ድሮ ኢኩለም ፎርም ነው የምንጠቀመው ሪዲስ ድሮ ኢኩለም ፎርም ከሆነ ባክ ሰብስቲሽን አንጠቀምም በጣም ሲምፕል ነው ክራመር ደግሞ ከሆነ ABCD የሚባል ቴክኒክ አለ እሱም በጣም ቀላል ነው ግን የሆኑ ኬዞች አሉት እነዛን ጥያቄውን በመሰራበት ጊዜ እየነገርኳችሁ ሄዳለሁ አሁን ቀጥታ ይሄንን ጥያቄ በአራቱም ቴክኒክ ስላላችሁና ቻፕተሩን እንጨርስ ምናልባት ኢግን ቫልዩና ኢግን ቬክተር የሚል ነገር አለ እሱን ኮርስ አውት ላይናችሁ ላይ ካየሁት አስተምራችኋለሁ ከዛውጭ አላስገባውም እዚህ ላይ ቲዩቶሪያል ላይ እና ይሄንን ጥያቄ በአራቱም ቴክኒኮች ለብቻ ለብቻ አላሳያችሁ የመጀመሪያው ኢንቨርስ ሜተድ ኢንቨርስ ሜተድ ከሆነ ምንድነው እናደርገው ቀደም እንደነገርኳችሁ ኢንቨርሱን ነው የምትፈልጉት አሁን እዚህ ጋር እነዚህ ያሉት ነገሮች አሉ ኤ ቢ ምናምን ምናምን ብለን አውጥተናል የኤን ኢንቨርስ ነው የምንፈልገው እዚህ ጋር ኤ ቢ ያስቀምጡት ፓርት አለ ስለዚህ ቀጥታ ኢንቨርሱን ነው የምንፈልገው ኢንቨርሱን ከፈለግን በኋላ በኢንቨርሱ ቢን ማባዛት ነገር ነው ሶ ይሄንን ፓርት ኢንቨርሱን እንፈልግ ኢንቨርስ በመንፈልግበት ጊዜ የመጀመሪያው ስራችን ዲተርሚናንት ነው የምንፈልገው ዲተርሚናንቱን 0 ባለበት ኮለመን ወይም ሮ ብትሰሩ አሪፍ ነው ለምሳሌ በሁለተኛው ሮ ብሰራ አሪፍ ይሆናል ግን እናንተ ለመዳችሁ በፈርስት ሮ ስለሆነ በፈርስት ሮ ልስራላችሁ ሮ ለምሳሌ ብሰራ ምን እንደሚሆነው ዲት ኦፍ ኤ ኢዝ ኢኳልስ ቱ 2 ኢንቱ 0 ማይነስ 2 ቀጣዩ ማይነስ ነው ማይነስ ኦፍ ማይነሱ ፕላስ ይሆንና 3 ኢንቱ
15 ሲደመር 2 17 ነገር ይሆናል ቀጣዩ 4 ነው plus 4 into ሶሪ ነገር ይሆናል ማለት ነው እዚህ ጋር minus 4 አለኝ plus 51 ነገር ነው plus 12 ነገር ይሄ 8 ይሆናል 59 ይሆናል ዲተርሚናንት ቁጥሩ ያስጠላል ሌላ ኤግዛምፕል ቢሆን አሪፍ ነበር ለማንኛውም በዚሁ እንሰራለን ችግር የለውም 59 ከመጣ ዲተርሚናንታችን ነን ሲንጉላር ነው ማለት ነው ዲተርሚናንቱ 0 ስላልሆነ መስራት እንችላለን ማለት ነው ኢንቨርስ መፈለግ እንችላለን ኢንቨርስ መፈለግበት ጊዜ የመጀመሪያው ስቴፓችን ዲተርሚናንት መፈለግ ነው ከዛ በኋላ ምናደርገው ማይነሩን ከዛ ኮፋክተሩን እንሰራለን ከዛ አጆይንቱን እናገኛለን ማለት ነው ስለዚህ ማይነሩ ለእያንዳንዱ ስንሰራ ማይነራችን ለዚህ ለምሳሌ m11 ምን እንደሚሆነው 0 minus 2 ቀጣይ ደግሞ ይሄን ፓርት ማይነሩን ስንሰራ ምን ይሆናል 15 ሲደመር 2 17 ይሆናል ማይነሩ የዚህ ፓርት ማይነሩ 3 ሲቀነስ 0 3 ይሆናል የዚህ ፓርት ማይነሩ ባለፈው ስላሳየዋችሁ ብዬ ነው የዚህ ፓርት ማይነሩ ማይነስ 15 ማይነስ 4 ማይነስ 19 ቁጥሮቹን ከተሳሳትኩ ታርሙኛላችሁ የዚህ ፓርት ማይነሩ 10 ፕላስ 4 14 ነገር ይመስለኛል የዚህ ፓርት ማይነሩ 2 ማይነስ 3 ማይነስ 1 ነገር የዚህ ፓርት ማይነሩ ማይነስ 6 0 ማይነስ 6 ይመጣል የዚህ ፓርት ማይነሩ 4 ማይነስ 12 ማይነስ 8 ነገር ይመጣል የዚህ የመጨረሻው ፓርት ማይነር 0 ፕላስ 9 ነገር ይመጣል ይሄ ማይነር ካገኘው በኋላ ኮፋክተር ነው የምሰራው ኮፋክተር ማለት ደግሞ ዲያጎናሎቹን እንዳሉ ማስቀመጥ እነዚህን ግን በኔጌቲቭ ማባዛት ነው በኔጌቲቭ ታባዛላችሁ ይሄንን ፓርት በኔጌቲቭ ዲያጎናሎቹ እንዳሉ ይሆናሉ ይሄ ኮፋክተር ሆነ ማለት ነው ኮፋክተሩን ደግሞ ትራንስፖዝ ስታደርጉት ምን ይሆናል አጆይንት ይሆናል ማለት ነው ስለዚህ ትራንስፖዝ እናደርጋው ዘን አጆይንት ኦፍ ኤ ኢዝ ኢኳልስ ቱ ማይነስ 2 ማይነስ 1 7 3 19 14 1 ማይነስ 6 8 እና 9 ነገር ይመጣል ይሄ ምን ሆነ ማለት ነው አጆይንት ኦፍ ኤ ሆነ ማለት ነው ስለዚህ ኤ ኢንቨርስ ኢዝ ኢኳልስ ቱ ምን ማለት ነው አጆይንት ኤ ኦቨር ዲት ኦፍ ኤ ማለት ነው ስለዚህ አጆይንታችንን ይሄንን ለ59 ማካፈል እያንዳንዱ ለ59 አካፍሉት ቁጥሩ ምናልባት ያስጠላል ይሄንን ጥያቄ ሰርቼው ስላልነበረ ነው ማይነስ 2 19 ማይነስ 6 ለ59 ማካፈል ለ59 ለ59 እያንዳንዱ ሚካፈል ከሆነ ማካፈል ማይካፈል ከሆነ 100 ነው ኦቨር 59 14 ኦቨር 59 8 ኦቨር 59 3 ኦቨር 59 1 ኦቨር 59 9 ኦቨር 59 ነገር ኤ ምን ሆነ ማለት ነው ኤ ኢንቨርስ ነው ማለት ነው ኢንቨርሱን ከፈለጋችሁ በኋላ በማን ነው የምታባዙት በቢ ተባብለናል ስለዚህ በቢ ታባዙታላችሁ ቢ ማለት ደግሞ 1 3 2 ነው 1 3 2 ቅድም ስለተነጋገርን ነው ተነጋግረናል አይደል 1 3 2 ለምን እንደሚሆን ቢ ማለት ምን ማለት ነው ይሄ ፓርት ከዚህ ኳልስቱ በኋላ ያለው ፓርት ነው ሶ ይሄንን በዚህ ስታባዙት ለምሳሌ ያንዱን የኤክስን ብቻ ልስራላችሁ ይሄንን ፓርት በዚህ ስታባዙት ኤክስን ታገኛላችሁ ፈርስት ሮ ዊዝ ፈርስት ኮለምን ስታባዙ ኤክስን ታገኛላችሁ ሰከንድ ሮ ዊዝ ፈርስት ኮለምን ስታባዙ ዋይን ታገኛላችሁ ሰርድ ሮ ዊዝ ፈርስት ኮለምን ስታባዙ ዜድን ታገኛላችሁ ሶ የኤክስን ብቻ ልስራላችሁና እንጨርሳለን ምናልባት ጥያቄ ውስጥ ካለው አርሙት አሰራሩ ላይ ነው ሞር ፎከስ ማድረገው ስለዚህ ይሄንን ፓርት በዚህ ስናባዛ ማይነስ 2 ኦቨር 59 ቀጣዩ ሲደመር 3 ኢንቱ 19 ኦቨር 59 ሲደመር ማይነስ ነው ግን ማይነስ 6 ነው 12 ኦቨር 59 ኢዝ ኢኳልስ ቱ የኤክስ ቫልዩ ይሆናል ማለት ነው ዘን እነዚህን ቁጥሮች አንድ ላይ ለመደመር ኮመን ቤዛቸው 59 ነው ስለዚህ 59 እነዚህን ቁጥሮች አንድ ላይ እንደምራቸው 12 እና ማይነስ 2 10 ይሆናል 10 ፕላስ 3 ሲባዛ በ19 3 ሲባዛ በ9 27 7 2 ነገር 3 57 ነገር ይመጣል 57 እነዚህን ቁጥሮች አንድ ላይ ስንደምራቸው 67 59 ይላል ለማንኛውም ይሄ ቁጥር እንደዚህ ይመጣል መደመር መቀነሱ ላይ ሶሪ እዚህ ጋ ይሄ ማይነስ ነው ነገር መሰለኝ ማይነስ 12 ነው አንድ ላይ ሲደመሩ ማይነስ 14 ነው የሚመጡት ማይነስ 14 ሲደመር 3 ሲባዛ በ9 57 57 ነገር ነው ይመጣልኝ እነዚህ ቁጥሮች አንድ ላይ ደምሯቸውና ይሄ የኤክስ ቫልዩ ይሆናል የዋይ ቫልዩንም በተመሳሳይ የዜድንም በተመሳሳይ ትፈልጋላችሁ ኢንቨርስ ሜተድ ምናልባት የሰጠዋችሁ ኤግዛምፕል ነው ትንሽ ቁጥሩ የማይመች ስለሆነ ነው ኦር ደግሞ ይህንን ቁጥር እንደዚህ ያበላሸብኝ ተሳስቼ ሊሆን ይችላል ለማንኛውም ግን የሰጠዋችሁ ኤግዛምፕል ደባሪ ስለሆነ ነው
እስቲ ሌላ ኤግዛምፕል እየሰራውታለ እዚሁ ቻናል ላይ ገቡና አዩት በ0ና በ1 ምናምን ነገር ቀለል ያለ እንት ነው ኤግዛምፕላችሁ ስለማይመች ይሆናል በኢንቨርስ ሜተር በመንሰራበት ጊዜ ይሄንን ይመስላል ቀጣዩ ደግሞ ቴክኒካችን ጋውዥ ኢሊሚኔሽን ነው ጋውዥ ኢሊሚኔሽን ደግሞ ስንጠቀም አርኤኤፍ ነው ብያችኋለሁ እንዴት ነው በአርኤኤፍ ምን ተጠቀመው AB ነው መንሰራው AB ማለት Aንም Bንም አንድ ላይ ማለት ነው A ለምሳሌ እዚህ ጋር እንትናችን ማለት ነው አርጉመንትን የሚባለው 2 minus 3 4 3 0 እና 2 minus 1 1 5 ነገር መጥቶልኛል Bንም አንድ ላይ ተጽፉታላችሁ እዚሁ ጋር ማለት ነው 1 3 እና 2 ነገር ነው ይሄ በቀዩ የጻፍኩላችሁ B ነው በጥቁሩ የጻፈው ደግሞ A ነው A እና B አንድ ላይ ነው የምትሰሩት ምን እንደምትሰሩት REF ሮ ኢኩዋል ፎር የምትሰራላችሁ REF ለመስራት የመጀመሪያው ስቴፓችሁ ይሄን ፓርት 1 ማድረግ ነው 1 ካነበረ 1 ካለ ሌላ ኢንተርቼንጅ ማድረግ ትችላላችሁ ብያችኋለሁ ይሄን ኢንተርቼንጅ ማድረግ ትችላላችሁ ወይም ደግሞ ይሄንን ባለበት 1 ማድረግ ትችላላችሁ የተመቻችሁን ለምሳሌ ኢንተርቼንጅ እናርገው ከተባለ ይሄ ፓርት ፈርስት ሮ ይሆንና ይሄ እንዳለ ሰከንድ ሮ 3 0 2 3 ይሄ 2 minus 3 4 1 ነገር ይሆናል ማለት ነው ሶ ኢንተርቼንጅ አርኳቸው ማለት ነው ሁለቱን ከዚህ በኋላ በማይነስ ማባዛት ነው ማይነስ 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 ታረጉታላችሁ የመጀመሪያው ሊዲንግ ኢንትሪ 1 እንዲሆን ነው የምንፈልገው ከዛ በታች ያሉት ደግሞ 0 እንዲሆኑ ነው ስለዚህ እነሱን 0 ለማድረግ ሁለተኛው ስቴፓችን እንደሚሆነው ይሄንን ፓርት r2 is equals to r2 minus 3 times r1 ታረጋላችሁ እዚህ ጋር ደግሞ r3 is equals to r3 minus 2 times r1 የሚል ፎርሙላ በተጠቀሙ እነዚህ ሁለቱ 0 ይሆኑላችኋል 1 minus 1 minus 5 minus 2 አይነኩም ምክንያቱም r1 አይደለም አሁን እዚህ ጋር ቼንጅ የሚኖረው r2 እና r3 ናቸው r2 minus 3 times r1 ማለት r2 3 ነው 3 times r1 ማለት 3 times 1 ነው 3 minus 3 0 ይሆናል 0 minus of minus plus ይሆናልና 3 positive 3 ይሆናል 2 minus of minus 17 ነገር ይሆናል 3 minus of minus of plus ይሆንና በ3 ሲባዛ 6 3 ሲባዛ 3 ሲደመር 6 9 ነገር ይመስለኛል ከተሳሳትኩ ታርሙኛላችሁ እዚህ ጋር ደግሞ r3 ላይ ደግሞ r3 በr1 በሁለት አባስተን ማለት ነው 2 minus 2 0 minus 3 plus 2 minus 1 4 plus minus ስለሆነ ነው minus of minus of plus ስለሚሆነው 4 plus 10 minus plus 6 ይሆናል 4 plus oh damn 4 minus of minus 4 plus 10 14 ነገር ይሆናል 1 minus of minus plus ይሆንና 1 plus 4 5 ነገር ይሆናል ቁጥሮቹን እየተጠነቀቃችሁ እናንተ ስትሰሩ ቀጣዩ ፓርት ደግሞ ይሄ ሊዲንግ ኢንትሪው ምን መሆን አለበት 0 መሆን አለበት ስለዚህ ለ3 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 ብታካፍሉት ምን ይሆናል ይሄ ፓርት 1 ይሆናል ሊዲንግ ኢንትሪው 1 መሆን ስላለበት ኦቨር 3 እናደርጋለን 9 ኦቨር 3 አክቹአሊ 3 ነው ቀጣዩ ፓርታችሁ ደግሞ ይሄ ሊዲንግ ኢንትሪ 1 ከሆነ ከሱ በታች ያለው 0 መሆን አለበት እሱ 0 እንዲሆን ደግሞ ምን ታደርጋላችሁ r3 is equals to 1 ላይ መደመር r3 plus r2 ነገር ማለት ነው ደምሯቸው ሁለቱን ስትደምሯቸው ይሄ ፓርት ምን ይሆናል 0 ይሆናል ይሄን ፓርት 0 እና 0 ሲደመር 0 ነው minus 1 እና 1 ሲደመር 0 ነው ቦታ እንትን ላለ ማለት ነው እናንተ ግን በስክሪፕት ወስሩ አንድ ላይ እነዚህን ደምሯቸው 17 ኦቨር 3 ሲደመር 14 ኦቨር 1 ነገር ስትደምሩት ቤዙ 3 ይሆናል 17 ሲደመር 14 ሲባዛ በ3 ነገር ይሆናል 4 3 2 1 4 2 ነገር ይመጣል አንድ ላይ ስትደምሩት 9 አንድ ላይ ስትደምሩት 5 9 ኦቨር 3 ነገር ይሆናል ይሄ ፓርት ስንት ሆነ ማለት ነው 59 3ኛ ቀጣዩ ነው እንደዚሁ ደምሩት 5 እና 3 ሲደመር ስንት ይሆናል 8 ነገር ይመጣል ማለት ነው ዘን አሁን ምን ሆነ ማለት ነው ይሄ ፓርት REF ሆኖልኛል ግን ይሄንን 1 ማድረግ አለባችሁ አሁንም REF እንዲሆን ሊዲንግ ኢንትሪው የሶስተኛው ሮ 1 መሆን አለበት ይላል ስለዚህ ይሄንን ፓርት ሊዲንግ ኢንትሪው 1 እናርገው ሊዲንግ ኢንትሪው 1 ለማድረግ በግልባጩ ማባዛት ነው አይደል በ359 ያ ማለት R3 is equals to 3 over 59 R3 ማድረግ ማለት ነው ምክንያቱም በስኬለር ኮንስታንት ማባዛት ይቻላል የሚል ነገር ተነጋግረናል በ359ኛ ስናባዛው ይሄ ፓርት 1 ይሆናል ይሄ በ359ኛ ማባዛት ማለት ነው ዘን አሁን እዚህ ጋር ባክ ሰብስቲቲዩሽን ምን ማለት ነው የሚለውን ላሳያችሁ ባክ ሰብስቲቲዩሽን ማለት ምን ማለት ነው አሁን እዚህ ጋር ይሄ ኮለመን የኤክስ ኮለመን ነው ይሄ የዋይ ይሄ የዚድ ይሄ ደግሞ ኢዝ ኢኳልስ ቱ ከኢዝ ኢኳልስ ቱ በኋላ ያለው ቁጥር ማለት ነው ሶ ባክ ሰብስቲቲዩሽን ማለት አሁን እዚህ ጋር ጨምረግለቅ ስላለ እንደገና ልጻፍላችሁ 1 minus 1 minus 5 minus 2 0 1 1 7 over 3 3 0 0 1 8 ሲባዛ 3 24 over 59
ايه بارت يا اكس نو ايه يا واي ايه يا زد ايه دمو يا بي نغر نو كايز كوالسو بوال يالو معناته نو سلازي باك سبستيتيوشن ميبالو من معناته نو ايه ثلاثهنيا كولومن لا يالو اكس سيدمر واي سيدمر زد از ايكوالز تو 2459 معناته نو اكس ب 0 سنميبازا اكس ميبال نغر اينورم واي ب 0 سنميبازا واي ميبال نغر اينورم زد سيبازا ب 1 زد از ايكوالز تو 24 اوفر 59 يزيدن فاليو ያገኛችሁ معناته نو የዚህን ቫልዩ ካገኛችሁ ወደ ሁለተኛው ሮ ተውጡና ምን ታደርጋላችሁ በዚህ ሮ ደግሞ 0 ስለሆነ ይሄ x የሚባል ነገር አይኖርም 1 times y y ሲደመር 17 over 3 times z z ማለት 24 over 59 is equals to ከ3 ጋር ዘን የyን ቫልዩ አገኛችሁ ማለት አይደል የyን ቫልዩ ደግሞ ካገኛችሁ አሁንም ባክ ወደ ላይ ደግሞ ተውጡና x minus y minus 5z is equals to ماينس 2 ይሆናል ማለት ነው የኤክስ ነን ቫልዩ ልክ እንደዚህ ሁሉ ማግኘት ይችላልላችሁ ነው ባክ ሰብስቲሽን ማለት ይሄ ነው በጣም ቀላል ነው ኤግዛምፕሉ ትንሽ ስለደበረኝ ነው ማለት ቼክ አላረኩትም እንደዚህ የሚያስጠላ ቁጥር መሆኑን ክፍል ፋይ መሆኑን እንደዚህ የማይመች ቁጥር በጣም እንትን የሆኑ ሲምፕል ሲምፕል የሆኑ ቁጥሮች ቢሆኑ በደንብ ሰራላችሁ ነበር ቁጥሩ ነው ትንሽ ስላስደበረኝ ነው እንትን ያልኩላችሁ ለማንኛውም እንደዚህ ነገር ይመጣል እናንተ ግን ሁሉንም ቁጥር ጨርሱት በጣም ያስፈልጋቸዋል ምክንያቱም ፈተናም ላይ ልክ እንደዚህ አይነት ቁጥር ሊመጣ ይችላል ብዙም ጊዜ ግን ፈተና ላይ የሚመጡት እንደዚህ አይነት ቁጥሮች ሳይሆኑ አሰራሩ በዚህ ሆኖ ግን አንድ ወይ ሁለት ወይ ሶስት ምናምን የሚመጡ ይሆኑ ቀላል ቀላል ቁጥሮች ስለሆኑ እናንተ ግን እንደዚህ በሚያስጠላው ሞክሩት እኔ ትንሽ ሰዓት ስለሚያረዝምብኝ ብዬ ነው አንዳንድ ነገሮችን እያለፍኩ ያለሁት እንደምታውቁት ቪዲዮ ሲረዝም ይደብራል በዛ ማካኝነት ነው ቀጣዩ ደግሞ ጓዝ ጆርዳን ነው ጓዝ ጆርዳን ከሆነ ደግሞ እዚው ስቴፕ ላይ ነው የምትሄዱት እዚው ስቴፕ ላይ ምን ታደርጋላችሁ ይሄንን ፓርት ሊዲንግ ኢንትሪግ 1 ነው ሊዲንግ ኢንትሪግ 1 ነው አይደል የሰከንድ ሮ ከሱ በላይ ያለውን 0 ታደርጋላችሁ ከሱ በላይ ያሉትን 0 ታደርጋላችሁ ልክ አሁን እንዳየነው ማለት ነው ሌላ ምንም እንትን የተለየ ነገር የለው እነዚህን 0 ካደረጋችሁ በኋላ ይሄ ፓርት x 0 ነው y 0 ነው z is equals to አገኛችሁ አይደል እዚህ ፓርት ላይ ቀጣይ ሊዲንግ ኢንትሪግ 1 ከሱ አባብ ያለውን 0 ታደርጉት የለ 0 ከሆነላችሁ ይሄ ፓርት 1 ብቻ ነው ያለው x 0 ነው z 0 ነው y is equals to ብላችሁ እዚህ ጋር ያለውን ቁጥር ባክ ሰብስቲሽን አትጠቀሙ ማለት ነው ጓዝ ጆርዳን ሲሆን በጣም ሲምፕል ነው ካልገባችሁ ኮሜንት ላይ ጻፉልኝ ይሄንን ፓርት ሌላ ኤግዛምፕል ሰራላችኋለሁ ግን ታይም ዌስት ማድረግ ስላልፈለኩኝ ነው ቀላል ስለሆነ በጣም ሲበዛ ማለት ነው አሁን እዚህ ጋር 1 ነው ይሄ አይደል ሊዲንግ ኢንትሪ ይሄ ፓርት አባብ ያለውን ጓዝ ጆርዳን ስትጠቀሙ ሪዲዩስድ ሮ ኢኩዊላንት ፎርም ስለሆነ 0 ይሆናል ይሄም 0 ይሆናል x ይኖራል y ይኖራል z ይኖራል ስለዚህ x is equals to የሆነ ቁጥር k is equals to በኋላ ያለው ቁጥር ምን ይሆናል ማለት ነው የx value ይሆናል ማለት ነው ስለዚህ ጆርዳን በመስጠቀሙበት ጊዜ double raf ወይም ደግሞ reduced row equilibrium form ትሰሩና ቀጥታ x ይሄ ነው y ይሄ ነው z ይሄ ነው ብሎ መጨረስ ማለት ነው በጣም ቀላል ነው ብዙ አይከብድም የመጨረሻው ቴክኒክ ክራመርስ ሩል የሚባል ነው ክራመርስ ሩል 3 by 3 ለሆነ ማትሪክስ ነው የምትጠቀሙት አሁን እዚህ ጋር ኤዎቹ ነው የምታወጡ አሁን እዚህ ጋር ኤ ቢ እንደዚህ ነገርም ብለው ኤ ማለት የኤክስ ኮለመን ነው 2 3 1 ቢ ማለት የዋይ ኮለመን ነው ማይነስ 3 0 1 ሲ ማለት የዜድ ኮለመን ነው 4 2 እና 5 ነገር ዲ ማለት ከኢዝ ኢኳልስ ቱ በኋላ ያለው 1 3 2 ነገር ይሆናል ማለት ነው ከዚህ በኋላ ምንድነው የምትሰሩት ክራመርስ ሩል በጣም ቀላሉ ቴክኒክ ነው የሆነ ደስ የሚል ቴክኒክ ነው ግን አንዳንድ ስፔሻል ኬዞች አሉት ማለት ኖ ሶሉሽን ምናምን የሚመጣበት ማለት ነው 3 by 3 ሆኖም ኖ ሶሉሽን የሚመጣበት እንትን አለ እሱን እሱን እናንተ አንብቡት እዚህ ጋር አሁን ABCD ብየዋለሁ የኤክስን ቫልዩ ለመፈለግ የኤክስን ቫልዩ ለመፈለግ ምንድነው የምታደርጉት ዲ ኮለመንን ኤ ኮለመን ላይ ያ ማለት ኤክስ ነው አይደል ኤ ማለት ዲ ኮሎመንን ኤ ኮሎመን ላይ ታመጣላችሁ 1 3 2 ቢ እና ሲ እንዳል ይሆናሉ -3 0 1 4 2 5 ዲተርሚናንቱን ትፈልጋላችሁ ለማን ታካፍላላችሁ ለኤቢሲ ዲተርሚናንት 2 3 1 3 3 ነው ሶሪ 0 1 4 2 5 የዚህን ዲተርሚናንት ዲቢሲ ዲተርሚናንት ኦቨር ኤቢሲ ዲተርሚናንት የኤክስ ቫልዩ ይሆናል የዋይን ቫልዩ ስትፈልጉ በተመሳሳይ ልክ እንዳሁኑ ዋይ ላይ ዲን ሰብስቲቲዩት ማድረግ ነው በጣም ቀላል ቴክኒክ ነው ዲተርሚናንት መፈለግ መቼም አላሳያችሁም ዋይ ኢዝ ኢኳልስ ቱ ምን ይሆናል ዲን ዋይ ላይ ነው ሰብስቲቲዩት የምታደርጉት ሶ ኤክሱ እንዳለ ይሆናል ማለት ነው 2 3 1
B أينورم D نو ميجاباو سلذي 1 3 2 يونال C دال يونال 4 2 5 ديتيرمينانت تفلق على لاچو لما انت كافل على لاچو لذي لا A B C ديتيرمينانت 2 minus 3 4 3 0 2 minus 1 1 5 نقر لذي ديتيرمينانت تفلق على لاچو مالتنا سلذي يو اي ان فاليو من يونال مالتنا A D C over A B C የዜድን እናንተ ስሩት ተመሳሳይ ነው አይደል የዜድ ሲሆን ምንድነው ዜድ ኮለመን ላይ ዲን ማስገባት ኤ ቢ ዲ ኦቨር ኤ ቢ ሲ ይሆናል ማለት ነው በጣም ቀላል ነው ክራመርስ ሩል ምናልባት ክራመርስ ሩል ላይ አንዳንድ ህጎች አሉ እነዛን ህጎች ብታዩዋቸው ይጠቅማቸዋል ክራመርስ ላይ ለምሳሌ ኤ ቢ ሲ ነን ዜሮ መሆን አለበት ኤ ቢ ሲ ነን ዜሮ ማለት ዜሮ ከሆነ ኤ ቢ ሲ ኦቨር ዜሮ ስለማይባል ማለት ነው እና ABC ነን 0 ቁጥር መሆን አለበት እንደገና ደግሞ አንዱ ለምሳሌ ይሄ ፓርት 0 ሆኖ ዲተርሚናንቱ ABC 0 ሆኖ ከነዚህ ውስጥ ቢያንስ አንዱ 0 ከሆነ ወይም ደግሞ ሁሉም 0 ከሆኑ ምናን የሚል ህግ አለ ለምሳሌ ሁሉም 0 ከሆኑ ABCም 0 ሆኖ ADCም DBCም ምናን ሁሉም 0 ሆኖ እንትን ከሆኑ ሁሉም 3ቱን ፓርት 0 ኦቨር 0 የሚመጣ ከሆነ ምን ይባላል ሜኒ ሶሉሽን አለው ማለት ነው በክራመርስ ሩል ግን መስራት አንችልም ስለዚህ በክራመርስ ሩል መስራት አንችልም ይሄንን ኬስ ሌላ ደግሞ አትሊስት አንዱ 0 ሆነ ABC 0 ሆኖ ለምሳሌ DBC 0 ሆነ ወይም ደግሞ አንዱ ማለት ነው ሁሉም ሳይሆን አንዱ ቢያንስ ከላይ ያሉት ኒሜሬተሮቹ አንዱ 0 ሆነ ኖ ሶሉሽን እንላለን ሶሉሽን የለውም ብለን እንጽፋለን ሌላ ደግሞ ይሄ ፓርት ነን 0 ሆነ ዩኒክ ሶሉሽን አለው ማለት ነው ሁለቱን ኬዞች አየን 0 በሚሆንበት ጊዜ ABC ሁለት ኬዝ አለ አንደኛው ሁሉም 0 ሲሆኑ ከላይ ያሉት ፓርቶች ማለት ነው ሁሉም 0 ከሆኑ ሜኒ ሶሉሽን አለው ማለት ነው አንዱ ብቻ ከሆነ ኖ ሶሉሽን ማለት ነው ነን 0 ከሆነ ደግሞ ከታች ያለው ዲኖሚኔተር ምን ይባላል ዩኒክ ሶሉሽን ይኖረዋል ማለት ነው እንትን ማድረግ ትችላላችሁ ቻፕተር 2 በዚህ ጨርሻለሁ ቪዲዮ ምናልባት ከረዘመባችሁ ይቅርታ ኤግዛምፕሉን ስላላየሁት ነው ትንሽ ደባሪ ኤግዛምፕል ስለሆነ ነው ግን ገብቷችኋል ብዬ አንደርስታንድ አደርጋለሁ ቢያንስ የሆነ ነገር እንትን ብላችኋል ብዬ አስባለሁ ግን የሆነ ነገር ከደበራችሁ ማለት ያልገባችሁ ነገር ካለ ኤግዛምፕል ነው እንትን ማለት ሳይሆን ኤግዛምፕል መጨመር ይችላል ሌላ ኤግዛምፕል ቀለል ያለ ኤግዛምፕል መጨመር ይችላል በተጨማሪ ደግሞ እዚህ ቻናል ላይ ኤችሲ ቲዩብ ቻናል ላይ ሌላ ቪዲዮ አለ አፕላይድን አንድ አይደለም ከዚህ በፊትም ብዙ ጊዜ እንትን ብያለሁ እዚህ ቻናል ላይ ስለዚህ እነዛን ነገሮች በታዩዋቸው አሪፍ ነው በያስባለሁ እና እዚህ ጋር ያልገባችሁ ነገር ካለ ማንኛውም እንድደግምላችሁ የምትፈልጉት ነገር ካለ ወይም ደግሞ በቴሌግራም በቮይስ እንዳስረዳችሁ የምትፈልጉት ነገር ካለ ታይም ባለኝ ቁጥር ፖስት አደርግላችኋለሁ እሱን ነገር መጠየቅ ትችላላችሁ ያልገባችሁ ነገር በተረፈ ቴንክ ዩ ስለተከታተላችሁኝ ቻፕተር 2ን ጨርሻለሁ ኢግን ቫልዩና ኢግን ቬክተርን ኮርስ አውትላይናችሁ ላይ ካለ አየውና ክላስ ስትጀምሩ ኮርስ አውትላይን ትልኩልኛላችሁ ኮርስ አውትላይኑ ላይ ካለ እንትላለሁ ብዙም ጊዜ ስለማይኖር ነው እኔ ደግሞ መጨመር አልፈልግም በእናንተ ላይ እናንተም እንደማትፈልጉ ተስፋ አደርጋለሁ የሚጨመር ነገር አትፈልጉም ስለዚህ ኢግን ቫልዩና ኢግን ቬክተር በጣም ሲምፕል ነገር ነው በጣም ቀላል ነገር ነው እሱን ፓርት መጨመር የሚያስፈልግ ከሆነ እጨምራለሁ ግን ካለ ነው ኮርስ አውትላይን ላይ ከሌለ ምንም እንትን ማድረግ ስለማያስፈልግ ነው ቴንክ ዩ በተረፈ ቻፕተር 2 በዚህ ጨርሰናል ቀጣይ ቻፕተር 3 ሊሚትን እናያለን ማለት ነው